በተለያዩ አካባቢዎች እየተከሰተ ያለውን ግጭት እንደሚያወግዙ ፓትርያርክ ርዕሰ ሊቃነ ጳጳሳት አባ ማትያስ ገለጹ። ፓትርያርኩ በሰጡት መግለጫ በሀገሪቱ አንዳንድ አካባቢዎች የተከሰተ ያለው አለመረጋጋት በተለይም በኢትዮጵያ ሶማሌ ርዕሰ ከተማ በጅግጅጋና በክልሉ ባሉ ዞኖች በካህናትና በአብያተ ክርስቲያናት ላይ የደረሰውን አደጋ እንደሚያወግዙና መንግስትም አፋጣኝ መፍትሄ በመስጠት ምዕመኑን ሕይወት እንዲታደግ አሳስበዋል። በኢትዮጵያ ሶማሌ ክልልና በአንዳንድ ቦታዎች በተለያየ ምክንያት የሚፈጠር የእርስ በርስ ግጭት መነሻነት በአርአያ እግዚአብሔር የተፈጠረ በቅዱስ ረድኤቱ የከበረ ሕያዊት ነባቢት ነብስ የተዋሃደችው ፍጹም አእምሮና እውቀት የተሰጠው የሰው ነፍስ እየጠፋ እናያለን። በሶማሌ ክልል 7 አብያተ ክርስቲያናት ተቃጥለዋል። በደረሰው አሰቃቂ ግድያና ዘረፋ ምክንያት በየመጠለያው በረሃብ በጽምና በርዛት ለሚሰቃዩ ካህናትና ምእመናን መንግስት ተፋጥኖ እንዲደርስላቸውና የነፍስ አድን ስራ እንዲሰራ በአጽንኦት እናሳስባለን። ሪፖርተራችን አዲስ ዓለም ተሾመ እንደዘገበችው ይህን አላስፈላጊ ግጭት ከሀገሪቷና ከህዝቡ እንዲርቅ ጾመ ፍልሰታ ለማርያምን ምክንያት በማድረግ ሙሉ ሱባኤውን በሁሉም ገዳማትና አድባራት ጸሎት ምህላ እንዲደረግ ፓትርያርኩ ገልጸዋል። ይህን አላስፈላጊ ግጭት ከህዝባችንና ከሀገራችን እግዚአብሔር እንዲያርቅልን ጾመ ፍልሰታ ለማርያምን ምክንያት በማድረግ ሙሉ ሱባኤውን በሁሉም ገዳማትና አድባራት ጸሎተ ምህላ እንዲደረግ፣ ለሞቱት ወገኖቻችንም በመላ ገዳማትና አድባራት ጸሎተ ፍትሐት እንዲደረግ፣ በችግሩ ዙሪያ የሚገኙ የክልልና የዞን መስተዳድር አካላትም የገላጋይ ያለህ የሚል ሮሮ እስኪሰማ ድረስ ሳይጠብቁ በሕገ መንግስቱ የተቀመጠውን ድንጋጌ በማክበርና በማስከበር ከመንግስትና ከሕዝብ የተረከቡትን ኃላፊነት በብቃት እንዲወጡ በቤተ ክርስቲያናችን ስም አደራ እያል ይህን መልእክት እናስተላልፋለን።